ከጸጥታና ፍትህ የጋራ ግብረ ኃይል የተሰጠ መግለጫ ሰኔ 15 ቀን 2011 ዓ ም በአማራ ክልል በባህር ዳር ከተማ እንዲሁም በአዲስ አበባ የመፈንቅለ መንግስት ሙከራ በማድረግ በተፈጸመ አሰቃቂ ወንጀል ከፍተኛ የክልል የስራ ኃላፊዎችና የመከላከያ ከፍተኛ አመራሮች ህይወት እንዳለፈ እንዲሁም ሌሎች የጸጥታ አባላት እንደሞቱና የአካል ጉዳት እንደደረሰባቸው ከጸጥታና ፍትህ የጋራ ግብረ ኃይል የተሰጠ መግለጫ ማሳወቃችን ይታወሳል በወቅቱ የተጠነሰሰው ሴራ በአማራ ክልል ህዝብ እንዲሁም በክልሉና በፌዴራል የጸጥታ ኃይሎች የተቀናጀ ጥረት የከሸፈ ሲሆን ወንጀል ፈጻሚዎችንም ለህግ ለማቅረብ ለተፈጸመው ወንጀል ምርመራ ቡድን በማቋቋም የተጠናከረ የክትትልና የምርመራ ስራ እየተከናወነ ይገኛል ግብረ ኃይሉ ሰኔ 20 ቀን 2011 ዓ ም በሰጠው መግለጫ በአማራ ክልል 212 በአዲስ አበባ ከተማ 43 ተጠርጣሪዎች በህግ ቁጥጥር ስል መዋላቸውንና በቀጣይም የደረስንበትን ውጤት ለብረተሰቡ በተከታታይ እንደሚያሳውቅ መግለጹ ይታወሳል በዚህ መሰረት ከባህር ዳር ከተማ እስከ አዲስ አበባ በተዘረጋው ትስስር የተፈጸመውን ውስብስብ የወንጀል ሂደት በተመለከተ በክትትልና በማጣራት ነውን ውጤቶች ለህብረተሰቡ ማሳወቅ አስፈላጊ ሆኖ አግኝተነዋል እስካሁን በተደረገው የምርመራ ሂደት ይህ መግለጫ እስከተሰጸበት ጊዜ ድረስ በባህርዳር ከተማ 223 በመፈንቅለ መንግስት ሙከራ በወንጀል የተጠረጠሩ ግለሰቦች በቁጥጥር ስር እንዲውሉ ተደርገዋል በቁጥጥር ስር ከዋሉ ግለሰቦች መካከል የክልሉ የልዩ ኃይል ፖሊስ አመራር አባላት አመራርና አባላት የክልሉ የጸጥታ መዋቅርን የሚመሩ ከፍተኛ ኃላፊዎችና አባላት እንዲሁም ሌሎች ከጉዳዩ ጋር ግንኙነት ያላቸው ተጠርጣሪዎች መካተታቸው በተካሄደው ምርመራ ታውቋል ከዚህ በፊት ከተገለጸው በተጨማሪ ግብር ኃይሉ ባደረገው ክትትልና ምርመራ ከተጠርጣሪዎች 59 ክላሽንኮቭ ጠመንጃ ሌሎች የጦር መሳሪያዎች እንዲሁም በርካታ ጥይቶች በቁጥጥር ስር ውለዋል ወንጀል ፈጻሚዎቹ የጠነሰሱትን ሴራ የሚመሩባቸው የተለያዩ የሥልጠና ማኗዋሎችና የደህንነት አደረጃጅት መዋቅሮችም ተይዘዋል በተደረገው ምርመራና የማጣራት ሂደት በመፈንቅለ መንግስቱ ተሳትፈው ተሳትፏል ተብለው የተያዙ ተጠርጣሪዎች ድርጊቱን ካቀረባበረውና ሲመራው ከነበረው ብርጋዴር ጀነራል አሳምነው ጽጌ ጋር ቀጥታ ግንኙነት እንደነበራቸው በምርመራ ሂደት ተረጋግጧል ብርጋዴር ጀነራል አሳምነው ጽጌ ቀድሞም ቢሆን በህገ ወጥ መንገድ ለመንቀሳቀስና ራሱን ለመደበቅ በማሰብ የራሱ መኖሪያ ቤት እያለው በአዲስ አበባ በጉለሌ ክፍለ ከተማ ወረዳ 3 የቤት ቁጥር 288 በሆነው ባቶ ወዳጆ ማሞ ባለቤትነት ተመዝግቦ በሚታወቀው መኖሪያ ቤት 17ባተኛው የቤት ነዋሪ የአዲስ አበባ ከተማ ነዋሪነትን መታወቂያ ካርድ በማውጣት የተለያዩ ወንጀል ፈጻሚ ቡድኖችን ሲያደራጅ እንደነበረ በምርመራ ለማረጋገጥ ችለናል በተያዘ በኦሮሚያ ክላይ መንግስት በቡራዩ ከተማ ገፈርሳ ኖኖ ቀበል የሚገኘው የብርጋዴ ጀነራል ሳምኖ ጽጌ የግል መኖሪያ ቤታቸው ሲበረበር አንድ ክላሽንኮፍ ጠመንጃ አንድ ራማፎር ተሽከርካሪ የተለያዩ ሰነዶች እንዲሁም በቀጣይ የሚጣራ ሆኖ የከበሩ ማዕድናት የተቀመጡበት የባንክ ደብተር በማስረጃነት ተይዘዋል በተጨማሪም ሀምሳ አለቃ ፍቃዱ ሀብታሙ የተባለ የቀድሞ መከላከያ ሰራዊት አባል የነበረ የአማራ ክልል ልዩ ኃይል አሰልጣኝና የብርጋዴ ጀኔራል አሳምኖ የቅርብ ሰው ከጀኔራሉ ባለቤት ከወይዘሮ ደስታ አሰፋ ግርማይ ጋር በተጠቀሰው መኖሪያ ቤት ተሸሽጎ መያዙን እና ሁለቱም በቁጥጥር ስር ውለው ምርመራው እየተጣራ እንደሚገኝ ግብረ ኃይሉ ያስታውቃል በዚሁ በቡራዩ ከተማ በልኩ ከታ ቀበሌ በብርጋዴል ጀነራል ሳምኖ ጽጌ የተመዘገበ ሌላ መኖሪያ ቤትና በአዲስ አበባም በቦሌ ክፍለ ከተማ በተለምዶ ሀያት ተብሎ በሚጠራው አካባቢ በስሙ ተመዝግቦ በተገኘው ባለሶስት ምኝታ ቤት ኮንደምኒየም ውስጥ የተለያዩ ሰነዶችና ክላሽንኮ መሳሪያ ተገኝተዋል በተጨማሪም በሰበታ ከተማ በሚገኘው መኖሪያ ቤታቸው ውስጥ አንድ ማካረብ ሽጉጥ ከበርካታ ጥይቶች ና በአዲስ አበባ ከተማ የፈጠረውን የአደረጃጀት ትስስር በአስረጅነት ከሚጠቅሱ ሰነዶች ጋር በግብረ ኃይሉ በቁጥጥር ስር ውሏል በጀነራሉ አሳምኖ ጽጌ በቁጥ አሳምኖ ጽጌ በቁጥጥር ስር በኋሉ ሌሎች አመራሮች ተሞክሮ ለከሻው መፈንቅለ መንግስት የደህንነትና የውትድርና ስልጠና የወሰዱ ግለሰቦች መኖራቸውም ታውቋል እነዚህ ስልጠና የወሰዱ ግለሰቦች በሀገሪቱ የተለያዩ ቦታዎች ግድያና የተደራጁ ዘረፋ ለመፈጸምና ለማስፈጸም ብሎ ብሎም ብሄር ብሔረሰቦችና ህዝቦችን ለማጋጨት ተልኮ እንደተቀበሉ ለማወቅ ተችሏል በተለይ በአማራ ክልል አዋሳይ ቦታዎችና በአዲስ አበባ ከተማ ረብሻና ሁከት በመፍጠር ህዝቡን ለማሸበር እንዲሁም በተለያዩ የመንግስት የስራ ኃላፊዎች ላይ መረጃ በመሰብሰብ የግድያ ወንጀል ለመፈጸም መሰማራታቸውም በምርመራ ተረጋግጧል በሌላ በኩል ተጠርጣሪዎቹ ለወንጀል ድርጊታቸው ማስፈጸሚያ የሚሆን ገንዘብና ቁሳቁስ የማሰባሰብ ስራ ላይ እንደተሰማሩ ግብረ ኃይሉ ባደረገው የማጣራት ሂደት አረጋግጠዋል ይህ በእንዲህ እንዳለ በአዲስ አበባ ከተማ ከፍተኛ የጦር መኮንን ግድያ ጋር ና ከባህር ዳሩ የመፈንቅለ መንግስት ሙከራ ጋር በተያዘ ስልሳ ተጠርጣሪዎች በቁጥጥር ስር ውለው የምርመራና የማጠራት ስራ እየተከናወነ ይገኛል ከዚህ በተጨማሪም ግብረ ኃይሉ ባደረገው ብርቱ ክትትል ለሽብርና ለተደራጀ ዝርፊያ ሊውል የተዘጋጀ ብዛት ያላቸው የጦር መሳሪያዎችና መሰል ጥይቶች እንዲሁም ለፈንጂ ማቀጣጠያ የሚያገለግሉ ቁሶችና 84 ተጠርጣሪዎች በቁጥጥር ስር አውሏል በተያያዘም አስር ተጠርጣሪዎች የተለያዩ ሀገራት ገንዘብ ሲያዘዋውሩና ለወንጀል ድርጊት ሊጠቀሙ ሲንቀሳቀሱ በተደረገ ክትትልና ፍተሻ በቁጥጥር ስር እንዲውሉ ተደርገዋል የጸጥታና ፍትህ የጋራ ግብረ ኃይሉ ከወንጀል ድርጊቱ ጋር በተያዘ የተጠረጠሩትን ግለሰቦች ለፍርድ የማቀብነቱ ተጠናክሮ እንደሚቀጥል እያሳወቀ የተጀመረው የህግ የበላይነትን የማስከበር እንቅስቃሴ በፍጹም ለድርድር እንደማይቀርብ ያስገነዝባል ህብረተሰቡም በተለይም ደግሞ የአማራ ክልል ህዝብና የጸጥታ ኃይሉ ሰላሙን በማስጠበቅ እንዲሁም ተጠርጣሪዎችን ለህግ በማቅረብ ላበረከተው ከፍተኛ ሚና ግብረ ኃይሉ ምስጋና እያቀረበ ማንኛውንም ስጋት ተወግዶ ሰላማዊ እንቅስቃሴ እንዲቀጥል በሚከናወነው ተግባር አሁንም ህብረተሰቡ እንደ ወትሮ የተለመደ ተብብሮን እንዲቀጥል በዚህ አጋጣሚ የጋራ ግብር ኃይሉ ማሳሰብ ይወዳል መንግስት በቀጣይነትም የሀገሪቱን ብሔራዊ ጥቅሞች ለማስጠበቅ የተሟላ ቁመና እንዳለው እየገለጸ የዜጎችን ሰላምና ደህንነት አደጋ ላይ የሚጥል ማንኛውንም የሽብር እንቅስቃሴ ለሀፍታም ቢሆን እንደማይታገስ ግብር ኃይሉ በድጋሜ ያረጋግጣል ብረሰቡም ከጉዳዩ ጋር በተገናኘ ሆን ተብሎ ከሚሰራጩ የሀሰት መረጃዎችና አሉ ባልታዎች እንዲጠነቀቅ የግብር ኃይሉ እየገለጸ የመፈንቅለ መንግስት ሙከራ በማድረግ ከተፈጸሙ የወንጀል ድርጊቶች ጋር በተያያዘ ተከታታይ መረጃዎችን ለህብረተሰቡ ይፋ እንደሚያደርግ ያሳውቃል የሀገር መከላከያ የኢፍድሪ ጠቅላይ አቃቤ ህግ የብሔራዊ መረጃና ደህንነት አገልግሎት የኢንፎርሜሽን መረብ ደህንነት ኤጀንሲ የፌዴራል ፖሊስ ኮሚሽን በጋራ የሰጡት መግለጫ

ከጸጥታና ፍትህ የጋራ ግብረ ኃይል እየተሰጠ መግለጫ ሰኔ 15 ቀን 2011 ዓ ም በአማራ ክልል በባህር ዳር ከተማ እንዲሁም በአዲስ አበባ የመፈንቅለ መንግስት ሙከራ በማድረግ በተፈጸመ አሰቃቂ ወንጀል ከፍተኛ የክልል የሥራ ኃላፊዎችና የመከላከያ ከፍተኛ አመራሮች ሕይወት እንዳለፈ እንዲሁም ሌሎች የጸጥታ አባላት እንደሞቱና የአካል ጉዳት እንደደረሰባቸው ከጸጥታና ፍትህ የጋራ ግብረ ኃይል የተሰጠ መግለጫ ማሳወቃችን ይታወሳል በወቅቱ የተጠነሰሰው ሴራ በአማራ ክልል ህዝብ እንዲሁም በክልሉና በፌዴራል የጸጥታ ኃይሎች የተቀናጀ ጥረት የከሸፈ ሲሆን ወንጀል ፈጻሚዎችንም ለህግ ለማቅረብ ለተፈጸመው ወንጀል ምርመራ ቡድን በማቋቋም የተጠናከረ የክትትልና የምርመራ ስራ እየተከናወነ ይገኛል ግብረ ኃይሉ ሰኔ 2 ቀን 2011 ዓ ም በሰጠው መግለጫ በአማራ ክልል 212 በአዲስ አበባ ከተማ 43 ተጠርጣሪዎች በህግ ቁጥጥር ስል መዋላቸውንና በቀጣይም የደረስንበትን ውጤት ለህብረተሰቡ በተከታታይ እንደሚያሳውቅ መግለጹ ይታወሳል በዚህ መሰረት ከባህር ዳር ከተማ እስከ አዲስ አበባ በተዘረጋው ትስስር የተፈጸመውን ውስብስብ የወንጀል ሂደት በተመለከተ በክትትልና በማጣራት ያገኘነውን ውጤቶች ለህብረተሰቡ ማሳወቅ አስፈላጊ ሆኖ አግኝተነዋል እስካሁን በተደረገው የምርመራ ሂደት ይህ መግለጫ እስከተሰጸበት ጊዜ ድረስ በባህርዳር ከተማ 223 በመፈንቅለ መንግሥት ሙከራ በወንጀል የተጠረጠሩ ግለሰቦች በቁጥጥር ስር እንዲውሉ ተደርገዋል በቁጥጥር ስር ከዋሉ ግለሰቦች መካከል የክልሉ የልዩ ኃይል ፖሊስ አመራር አባላት የክልሉ የጸጥታ መዋቅርን የሚመሩ ከፍተኛ ኃላፊዎችና አባላት እንዲሁም ሌሎች ከጉዳዩ ጋር ግንኙነት ያላቸው ተጠርጣሪዎች መካተታቸው በተካሄደው ምርመራ ታውቋል ከዚህ በፊት ከተገለጸው በተጨማሪ ግብር ኃይሉ ባደረገው ክትትልና ምርመራ ከተጠርጣሪዎች 59 ክላሽንኮቭ ጠመንጃ ሌሎች የጦር መሳሪያዎች እንዲሁም በርካታ ጥይቶች በቁጥጥር ስር ውለዋል ወንጀል ፈጻሚዎቹ የጠነሰሱትን ሴራ የሚመሩባቸው የተለያዩ የሥልጠና ሟኗሮችና የደህንነት አደረጃጅት መዋቅሮችም ተይዘዋል በተደረገው ምርመራና የማጣራት ሂደት በመፈንቅለ መንግስቱ ተሳትፏል ተብለው የተያዙ ተጠርጣሪዎች ድርጊቱን ካቀነባበረውና ሲመራው ከነበረው ብርጋዴር ጀኔራል አሳምነው ጽጌ ጋር ቀጥታ ግንኙነት እንደነበራቸው በምርመራ ሂደት ተረጋግጠዋል ብርጋዴር ጀኔራል አሳምነው ጽጌ ቀድሞም ቢሆን በሕገ ወጥ መንገድ ለመንቀሳቀስና ራሱን ለመደበቅ በማሰብ የራሱ መኖሪያ ቤት እያለው በአዲስ አበባ በጉለሌ ክፍለ ከተማ ወረዳ 3 የቤት ቁጥር 288 በሆነው በአቶ ወዳጆ ማሞ ባለቤትነት ተመዝግቦ በሚታወቀው መኖሪያ ቤት 17ባተኛው የቤት ነዋሪ በመምሰል የአዲስ አበባ ከተማ ነዋሪነትን መታወቂያ ካርድ በማውጣት የተለያዩ ወንጀል ፈጻሚ ቡድኖችን ሲያደራጅ እንደነበረ በምርመራ ለማረጋገጥ ችለናል በተያዘ በኦሮሚያ ክላይ መንግሥት በቡራዩ ከተማ ገፈርሳ ኖኖ ቀበል የሚገኘው የብርጋዴ ጀነራል ሳምኖ ጽጌ የግል መኖሪያ ቤታቸው ሲበረበር አንድ ክላሽንኮፍ ጠመንጃ አንድ ራማፎር ተሽከርካሪ የተለያዩ ሰነዶች እንዲሁም በቀጣይ የሚጣራ ሆኖ የከበሩ ማዕድናት የተቀመጡበት የባንክ ደብተር በማስረጃነት ተይዘዋል በተጨማሪም ሀምሳ ለቃ ፍቃዱ ሀብታሙ የተባለ የቀድሞ መከላከያ ሰራዊት አባል የነበረ የአማራ ክልል ልዩ ኃይል አሰልጣኝና የብርጋዴር ጄኔራል አሳምነው የቅርብ ሰው ከጀኔራሉ ባለቤት ከወይዘሮ ደስታ አሰፋ ግርማይ ጋር በተጠቀሰው መኖሪያ ቤት ተሸሽጎ መያዙን እና ሁለቱም በቁጥጥር ስር ውለው ምርመራው እየተጣራ እንደሚገኝ ግብረ ኃይሉ ያስታውቃል በዚሁ በቡራዩ ከተማ በልኩ ከታ ቀበሌ በብርጋዴል ጀነራል ሳምኖ ጽጌ የተመዘገበ ሌላ መኖሪያ ቤትና በአዲስ አበባም በቦሌ ክፍለ ከተማ በተለምዶ ሀያት ተብሎ በሚጠራው አካባቢ በስሙ ተመዝግቦ በተገኘው ባለሶስት ምኝታ ቤት ኮንደምኒየም ውስጥ የተለያዩ ሰነዶችና ክላሽንኮም መሳሪያ ተገኝተዋል በተጨማሪም በሰበታ ከተማ በሚገኘው መኖሪያ ቤታቸው ውስጥ አንድ ማካረብ ሽጉጥ ከበርካታ ጥይቶች እና። በአዲስ አበባ ከተማ የፈጠረውን የአደረጃጀት ትስስር በአስረጅነት ከሚጠቅሱ ሰነዶች ጋር በግብረ ኃይሉ በቁጥጥር ስር ውሏል በጀነራሉ አሳምነው ጽጌ በቁጥጥር አሳምኖ ጽጌና በቁጥጥር ስር በኋሉ ሌሎች አመራሮች ተሞክሮ ለከሻፈው መፈንቅለ መንግስት የደህንነትና የውትድርና ስልጠና የወሰዱ ግለሰቦች መኖራቸውም ታውቋል እነዚህ ስልጠና የወሰዱ ግለሰቦች በሀገሪቱ የተለያዩ ቦታዎች ግድያና የተደራጁ ዘረፋ ለመፈጸምና ለማስፈጸም ብሎ ብሎም ብሄር ብሔረሰቦችና ህዝቦችን ለማጋጨት ተልኮ እንደ ተቀበሉ ለማወቅ ተችሏል በተለይ በአማራ ክልል አዋሳይ ቦታዎችና በአዲስ አበባ ከተማ ረብሻና ሁከት በመፍጠር ህዝቡን ለማሸበር እንዲሁም በተለያዩ የመንግስት የስራ ኃላፊዎች ላይ መረጃ በመሰብሰብ የግድያ ወንጀል ለመፈጸም መሰማራታቸውም በምርመራ ተረጋግጧል በሌላ በኩል ተጠርጣሪዎቹ ለወንጀል ድርጊታቸው ማስፈጸሚያ የሚሆን ገንዘብና ቁሳቁስ የማሰባሰብ ሥራ ላይ እንደተሰማሩ ግብረ ኃይሉ ባደረገው የማጣራት ሂደት አረጋግጠዋል ይህ በእንዲህ እንዳለ በአዲስ አበባ ከተማ ከፍተኛ የጦር መኮንን ግድያ ጋርና ና ከባህር ዳሩ የመፈንቅለ መንግሥት ሙከራ ጋር በተያዘ ስልሳ ተጠርጣሪዎች በቁጥጥር ስር ውለው የምርመራና የማጠራት ስራ እየተከናወነ ይገኛል ከዚህ በተጨማሪም ግብረ ኃይሉ ባደረገው ብርቱ ክትትል ለሽብርና ለተደራጀ ዝርፊያ ሊውል የተዘጋጀ ብዛት ያላቸው የጦር መሳሪያዎችና መሰል ጥይቶች እንዲሁም ለፈንጂ ማቀጣጣያ የሚያገለግሉ ቁሶችና 84 ተጠርጣሪዎች በቁጥጥር ስር አውሏል በተያያዘም አስር ተጠርጣሪዎች የተለያዩ ሀገራት ገንዘብ ሲያዘዋውሩና ለወንጀል ድርጊት ሊጠቀሙ ሲንቀሳቀሱ በተደረገ ክትትልና ፍተሻ በቁጥጥር ስር እንዲውሉ ተደርገዋል የጸጥታና ፍትህ የጋር ግብረ ኃይሉ ከወንጀል ድርጊቱ ጋር በተያዘ የተጠረጠሩትን ግለሰቦች ለፍርድ የማቅረብ ሂደቱ ተጠናክሮ እንደሚቀጥል እያሳወቀ የተጀመረው የህግ የበላይነትን የማስከበር እንቅስቃሴ በፍጹም ለድርድር እንደማይቀርብ ያስገነዝባል ህብረተሰቡም በተለይም ደግሞ የአማራ ክልል ህዝብና የጸጥታ ኃይሉ ሰላሙን በማስጠበቅ እንዲሁም ተጠርጣሪዎችን ለህግ በማቅረብ ላበረከተው ከፍተኛ ሚና ግብረ ኃይሉ ምስጋና እያቀረበ ማንኛውንም ስጋት ተወግዶ ሰላማዊ እንቅስቃሴ እንዲቀጥል በሚከናወነው ተግባር አሁንም ህብረተሰቡ እንደ ወትሮ የተለመደ ትብብሮን እንዲቀጥል በዚህ አጋጣሚ የጋራ ግብር ኃይሉ ማሳሰብ ይወዳል መንግስት በቀጣይነትም የሀገሪቱን ብሔራዊ ጥቅሞች ለማስጠበቅ የተሟላ ቁመና እንዳለው እየገለጸ የዜጎችን ሰላምና ደህንነት አደጋ ላይ የሚጥል ማንኛውንም የሽብር እንቅስቃሴ ላፍታም ቢሆን እንደማይታገስ ግብር ኃይሉ በድጋሜ ያረጋግጣል ብረሰቡም ከጉዳዩ ጋር በተገናኘ ሆን ተብሎ ከሚሰራጩ የአሰት መረጃዎችና ና ሉባልታዎች እንዲጠነቀቅ የግብር ኃይሉ እየገለጸ የመፈንቅለ መንግሥት ሙከራ በማድረግ ከተፈጸሙ የወንጀል ድርጊቶች ጋር በተያያዘ ተከታታይ መረጃዎችን ለህብረተሰቡ ይፋ እንደሚያደርግ ያሳውቃል የሀገር መከላከያ የኢፍድሪ ጠቅላይ አቃቤ ህግ የብሔራዊ መረጃና ደህንነት አገልግሎት የኢንፎርሜሽን መረብ ደህንነት ኤጀንሲ የፌዴራል ፖሊስ ኮሚሽን በጋራ የሰጡት መግለጫ አዲስ አበባ ሰኔ 30 ቀን 2011 ዓ ም